ትዝታ ዛራዳ እግዚኦ ባለ ኢትዮጵያ አንጋፋው ደራሲ ማሞድነ ስለ ኢትዮጵያ በጻፉት መጽሐፍ ላይ ንጉሠ ነገሥቱ ለኢትዮጵያ በነበራቸው ከፍተኛ ፍቅር አነሳሽነት ኢትዮጵያ እናት ጠብቃት ኢትዮጵያ ሚስትህናት ውደዳት ኢትዮጵያ ልጅህ አፍቅራት ኢትዮጵያ አገርህ መቀበሪያ ናት ሙትላት ማለታቸውን ይጠቅሳሉ ለአጼ ቴድሮስ ደግሞ እጅግ ብዙ የሚነገርላቸው ፈረንጆች ወደ ኢትዮጵያ መጥተው በደንብ ከተስተናገዱ ኢትዮጵያዊ ትሕትናና ፍቅርን ከቀመሱ በኋላ በስለላ ተግባር መሰማራታቸውንና ለወደፊቱ ቅኝ ግዛትነት ኢትዮጵያ ለማመቻቸት በመሻት አንዳንድ ተንኮል ውስጥ መግባታቸውን ተጠራጥረው ነበር ስለዚህ አስከሮቻቸውን ጠርተው እስከ አገሪቱ ድንበር ልከው ከጫማቸው ላይ አፈሩን እንዲያራግፉ አደረጉ ይባላቸዋል በብሔራዊ ስሜት ልቡ የነደድና ይልቁንም በአገራዊ ቁጭት የሚቃጠል ትውልድ ዞትር የሚጠቅሰው ቢሆን አይገርም ለዚች አገር ቀናይ መሆን ታላቅ አራያነት ነውና በአጤ ሚኒሊክ ዘመነ መንግሥት ወደ ኢትዮጵያ መጥቶ በማንዲስነት ሠራ የነበረው የስዊስ ተወላጅ የነበረው ኢልክ የኢትዮጵያን ሲሳ የተቋደሰ ሰው ብቻ አልነበረም ኢትዮጵያን ከልቡ ከአንጀቱ ከሁለመናው ይወድ ነበር ኢል ግን አጤ ሚኒሊክ ያስጠጉት ዘመናዊ ስልጣኔን ወደ አገራቸው ለማስገባት በነበራቸው ፍላጎት ምክንያት እንዲረዳቸው ነበር አቶ ተክለ ጻድቅ መኩሪያ እንደ ለጦር መሳሪያ ግዢና አቀራረብ ሊዮን ሼፍነ የቅርብ አማካሪዎች ማስገብ በተለይ ዋናው የስዊሱ ተወላጅ አልፍሬድ ኢልግ ሲሆን ከእነርሱም ጎን ሊዮዳስ ላጋርድ ሳቭሬ አርማንድ ፒየር አርኖ የሚባሉ ፈረንሳዮች ይገኙበታል እነዚህም ጎን ከአድዋ ጦርነት በኋላ የደጃ አዝማሽነት ማዕረግ የተቀበለው ኒኮላ ሊዮንቴቭ የሚባለው የመስኮብ ተወላጅ አለ እነዚህም የተለያዩ የውጭ አገር ዜጎች አዲስ አባ ላሉ በንጉሠ ነገሥቱ ዙሪያ ሆነው የተለያየ አገልግሎት ሲያበረክቱ በየአገራቸው በሚቆዩበት ጊዜ ለምሳሌ ሊዮንቴቭ ፒተርስበርግ እነ ሸፍነና ሞንዶን ፓሪስ እነ ላጋርድ ኦቦክ ጅቡቲ በሚገኙበት ጊዜ ጣሊያኖች በኢትዮጵያ ላይ የሚነዙትን መጥፎ ወሬ በመቃወም ለኢትዮጵያና ለንጉሠ ነገሥቱ የሚጠቅመውን አገልግሎት ያበረክቱ ነበር ንጉሠ ነገሥቱም ለእያንዳንዱ የውጭ አገር አገልጋይ ከሚያደርጉት ሹመት ስጦታና ሽልማት በተጨማሪ በሚያሳዩት ልባዊ ወዳጅነት የውጭ አገር ዜጎች ኢትዮጵያን እንደ አገራቸው ሚኒሊክን እንደ ራሳቸው መሪ ይመለከቷቸው ነበር አልፍሬድ ኢልግ በሚጻጻፍበት ደብዳቤ እንደ አንድ ኢትዮጵያዊ ባለሥልጣን የራሱ ማኅተም ነበረው በማኅተሙ መካከል የጽሑፍ ሰሌዳ ሆኖ ከወደ ወገን በአማርኛ ቢትወደድ ኢልግ ሲል በታች በኩል የመንግሥት አማካሪ የሚል ይገኝበታል ከአድዋ ጦርነት በኋላ ደግሞ ሙሴ ላጋርድ ቀድሞ የፈረንሳይ መንግሥት በጅቡቲ አገረ ገዢ የነበረው ከመንግሥቱ ተሰናብቶ የአጼ አማካሪ በነበረበት ሰዓት ከመኳንንቱም ከማንም ጋር የሚጻጻፍበት ማኅተም ተመካከሉ ሰሌዳ ያለው ሆኖ በሰሌዳው ላይ አክሊልና ሰሌዳውን ሁለት የቆሙ አነበሶች ደግፎት ሲታይ በላይ በኩል በግዝ እግዚኦ እቀባ ኢትዮጵያ በታች ደግሞ ላጋርድ የንጦጦ ዱክ ይላል እግዚኦ እቀባ ኢትዮጵያ ማለት አምላክ ሆይ ኢትዮጵያን ጠብቃት ማለት ነው የዛሬ ትዝታችን ረሰ ጉዳይ ነው እግዚኦ እቀባ ኢትዮጵያ። ቀደም ባለው ጊዜ ተስፋ የተባሉ ከዋሽንግተን ዲሲ ለጦቢያ መጽሔት በዚህ ርዕስ አንድ ጽሑፍ ልቀው አስነብበውን ነበር ለዛሬ ዘመናችን የሚለው ነገር አለው ብለን መጠነኛ አርቶት አድርገንበት ልናስድምጣችሁ ወደናል ለጽሑፉ ባለመብቶች በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬ የተያዘ ለምስጋና እናቀርባለን እግዚኦ እቀ ባለ ኢትዮጵያ አምላክ ኢትዮጵያን ጠብቃል ዲህ ጸሎተኛ ማቀንቀኛ ሐረግ የኢትዮጵያ ጀግኖች ለዘመናት አገራቸውን ለመጠበቅ ወራሪን በመጣበት እግሩ ለመመለስ ግዳይ ለመጣል በዚህ የዓለም ክፍል ነጻነታቸውን ለማስከበር ሲከፍሉ የቆዩትን መሥዋዕትና ሰማዕታት የመሆናቸውን ሐቅም የሚያስታውሰን ነው አምላክም ልጆቿም ኢትዮጵያን እንዲጠብቁ የሚጠይቅ ነው ውስጣዊ ይዘቱ ላጋርድ ፈረንጅ ነበር ኢትዮጵያን የወደደ የኢትዮጵያን ህሉና መቀጠል የፈለገ ለኢትዮጵያ ከድህነትና ከኋላ ቅርነት ማጥ መውጣት የሚቻለውን ሁሉ ያደረገ ሰው ነበር በያ በኩል በግብሩ ሳይሆን በባህሉ በፍቅሩ ሳይሆን በቆዳው ብቻ ኢትዮጵያዊ የሆነ እልፍ አላፍ ዜጋ አለ ኢትዮጵያን ለማጥፋት ወደኋላ ያላሉ ብዙ የቀለም ኢትዮጵያውያን የነበሩ ሰዎችም ነበሩ በስም ኢትዮጵያውያን የሆኑ አጼ ቴድሮስ የኢትዮጵያን አንድነት ለማጠናከር ከፍተኛ ተጋድሎ ያደረጉ እጅግ ታላቅ መሥዋዕትነትም የከፈሉ መሆናቸው አይካድም ይህን ታሪካዊ የትውልድ ግዴታቸውን ለማደናቀፍ ያሰፈሰፉ አያሌ የሀገራችን ሰዎች ደግሞ ካጠገባቸው ነበሩ በአንዱ አካባቢ የተነሣውን አባት ጦር ካስገበሩ በኋላ በሌላ ስፍራ ሌላ ዓመፅ ተቀስቅሶ ይቆያቸዋል። በዚህ የተነሣ በቴድሮስ ላይ የነበረው ፈተና ቀላል አልነበረም እንግሊዛዊው ጆን ቤል በዚህ ችግር ውስጥ የቴዎድሮስን ሕልም ይጋራ ነበር አጤ ቴድሮስ ሊቀ ስላሉት አበሻ በሙሉ በዚህ ማዕረግ ስም ሲጠራው ነበር ሊቀ መኳስ ዮሐንስ ቤል አጤ ቴድሮስ የተከፋፈለውን የኢትዮጵያን አንድነት ለማረጋገጥና የአውሮፓን ስልጣኔ ወደ አገሪቱ ለማስገባት የነበራቸውን ሕልም እውን በማድረግ ረገድ አብሮአቸው መቆሙን በደሙም አስመስክሯል ከፈረስ ላይ ሆኖ ሲዋጋ ለጼ ሄድሮስ የተሰበቀውን ጦር ለሳቸው ቤዛ ሆኖ በደረቱ ተቀብሎ ነበር ክቡር ደሙን ያፈሰሰው ኢትዮጵያን የሚወዱ ኢትዮጵያውያን ብቻ ሳይሆኑ ስፍር ቁጥር የሌላቸው የሌሎች አገሮች ዜጎች ጭምር እንደነበሩም አንዱ ምስክር ነው በጥንታዊ ሥልጣኔዋና ስለ መንግሥቷ በባህሏና በነጻነት ደሴትነቷ ይቻ አገር ለብዙዎች ሕዝቦች ልዩ ስሜት የፈጠረች አገር ነበረች አልፍሬድ ኢልግ ሚኒሊክ የምህንድስና ሥራ አማካሪ ብቻ አልነበረም በፖለቲካ በኢኮኖሚ በዘመናዊ አስተዳደርና በዲፕሎማሲ አመራር መረገድ ዋና አማካሪያቸው ነበር ከትሆንም አንዳንድ ጸሐፊዎች አልፍሬድ ኢል ግን የሚኒሊክ ጠቅላይ ሚኒስትር አድርገው አቅርበውታል ዶክተር ትራቬርሲ ኢጣሊያ በኢትዮጵያ ላይ ሊኖራት የሚችለውን የበላይነት ለማጠናከር ያላደረገው ነገር አልነበረም የዳግማዊ ምንሊክል ልብ ሰርቆ ሞገስ አግኝቶ ሲኖር በአገሪቱ ላይ ስውስ ሴራ ሲሠራ ቆየ ስለዚህ በንጉሠ ነገሥቱም በትጌጣዪቱም ተቃውሞ ደርሶበት ከአገር ሊባረር ችሏል ወደ አገሩ ከተመለሰ በኋላ በጻፈው መጽሐፍ ላይ ተክለ ጻድቅ መኩሪያ እንዳቀረቡት አዲስ አበባ ለቅቀይ ሴሄድ ሚኒሊክን ከና አገሩና ከነ አቃጥየ ደስ ባለ ነበር ብሏል ቢትወደድላ ጋርድ እግዚኦ እቀባ ኢትዮጵያ ነበር ያለው አምላክ ሆይ ኢትዮጵያን ጠብቃት ኢጣሊያ በውጫ ሌውል አንቀጽ 17 መሠረት የኢትዮጵያ የበላይ ጠባቂ ነኝ በማለት ያቀረበችው የማምታታት ሐሳብ ለኢትዮጵያ ተከታታይ ትውልዶች ሁሉ የታሪክ ትዝታ ይፈጥራል ጣሊያኖች 17ተኛውን አንቀጽ አጣመው ማቅረባቸውንና ይልቁንም ኢጣሊያ የኢትዮጵያ የበላይ ጠባቂናት የሚለውን ሐሳብ ቴጌጣዪቱ እንደ ሰሙ ጣሊያን የእግዚአብሔርን መንበር ቀማች ማለት ነው የኢትዮጵያ የበላይ ጠባቂስ ሉል እግዚአብሔር ነው ማለታቸው ይጠቀሳል የኢትዮጵያ ልጆች ከአያሉ የአውሮፓ ጦር በደማቸውና በአጥንታቸው ኢትዮጵያን ሊጠብቁ ቻሉ እግዚኦ ባለ ኢትዮጵያ አምላክ ሆይ ኢትዮጵያን ጠብቃት የታወቁት የኢትዮጵያ ታሪክ ተመራማሪና አርኪዮሎጂስት ፕሮፌሰር ጃን ዶሬስ የኢትዮጵያ ህዝብ ጠላት በመጣበት ጊዜ ብሔረሰብና ሃይማኖት የአካባቢና ክልል ሳያግደውና ሳይለየው እንደ አንድ ሰው ሆኖ ጠላትን ሲያሸንፍ የኖረ ህዝብ ነው የኢትዮጵያ ህዝብ የሚያስቀና የአንድነት ስሜት ያለው ነው የብዙ ብሔረሰቦች አገር የአንድ ህዝብ አገር ይላሉ በ969 ዓ በተጻፈ አንድ ሰፊ መጣጥፍ እነዚህ ጣሊያኖች ሞኞች ናቸው ኢጣሊያ ለመሆኑ እንዲህ ያለ ደላ ሞኛ በቅላልን ብለው ራስ መኮንን ነጋድራስ ራስ መጠየቃቸውን ጸሐፊ ትእዛዝ ገብረ ስላሴ ገልጠውታል ሊል ለመናገር ያበቃቸው ጠቅላይ ሚኒስትር ክሪስፒ ኢትዮጵያውያን ሞራል የሌላቸው በቀላል ስብከትና በተስፋ መቁረጥ አቋማቸውን የሚለዋውጡ ስለ መሰለው በዘላለማዊት ኢጣሊያ መኖር ሲያምን በኢትዮጵያውያን ዘንድ የዘላለማዊት ኢትዮጵያ ህልውና እንዳለ ፈጽሞ ከአእምሮ ፍቆታል ማለት ነው ኢትዮጵያ ከሚለው ስያሜ ጋር ጥል ያላቸው መሆኑን በአደባባይ የገለጡ አሉ ዛሬም የዘላለማዊት ኢትዮጵያ አሉና የማይዋጥላቸው ቢኖሩ አይደንቅም ሌላው ቀርቶ ለኢትዮጵያ ሕዝብ ንቀት ያላቸው እንደ አንቶኔሊ ያሉ በኢትዮጵያ ምድር ላይ ቆመው በኢትዮጵያ ላይ ደባ የሚሠሩ ኢትዮጵያውያንን የሚዘልፉ ታሪካቸውን የሚያንቋሽሹ ቢኖሩ ብዙም አይገርምም በኢትዮጵያዊነት ኖረው ዛሬ ደግሞ የኢትዮጵያ ስም እጅግ የሚያንገሸግሻቸው አሉ በአንድ ወቅት ስለ ኢትዮጵያ ታሪካዊ አንድነት ስለ ኢትዮጵያ አኩሪ ታሪክ ስለ ስለ ጀግኖች ልጆቿ በየስብሰባው ላይ ሲናገር የነበረ በአሜሪካን አገር ነዋሪ የሆነ ግለሰብ ነበር ከኢትዮጵያ በረከት የተቋደሰ ኢትዮጵያ አሳድጋ አስተምራ እስከ ሚኒስትር ደረጃ ያደረሰችው ግለሰብ ነበር የወቅቱን አመራርና መሪዎች አለመቀበል ከቶውንም መጥላት ያባት ነው ሶማሊያ የኢትዮጵያን አንድነት በተፈታተነችበት ወቅት ወደ መቃዲሾ እየሮጠ በኢትዮጵያውያን ላይ ያካሂድ የነበረው ፕሮፓጋንዳ ግን መርዝ ነበር በአገራችን አነጋገር ውሻ እንኳን በበላበት ይጮኋል ይባላል ሰው ደግሞ ከውሻ በላይ መሆን አለበት የውሻ ነገር ሲነሳ የዋክሹን ብሩና የራስ መንገሻ ግጭት ይታወሳል የሁለቱ ሹማምንት መጣላት ጣልያንን ለመውጋት ስላስቸገረ አጤምኒሊክ ውሾች እርስ በርሳቸው ሲጣሉ ሌላ ወሬ ሲመጣባቸው የራሳቸውን ጠባቁመው ጠላታቸውን በአንድነት ይመክታሉና ተስማምታችሁ ጠላታችሁን መክቱ ነበር ያሏቸው ይህ ምክር ዘላለማዊነት ያለው ነው እያንዳንዱ ትውልድ አገርን የመጠበቅ ወር ተረኝነት ያለው እስከሆነ ድረስ የአገሩን ውርደትና መከፋፈል አይፈልግም ይህ ትውልድ የቆመበት ምድር ደግሞ የኢትዮጵያን ነጻነትና አንድነት አናስነካም ብለው ሕይወታቸውን መሥዋዕት አድርገው በሰጡ እልፍ አዕላፍ ኢትዮጵያውያን አጽም ላይ ነው እርግጥ አንዳንዱ ወገን ይህቺን መሬት እንደ ልቡ ሊረቅጣት ይችላል አንዳንዱ ያለው ባይ ነው የዛሬው አገራዊ ፍልስፍና ይህን ሐቅ ባይጋርደው የኢትዮጵያ ያሉና ባይፈታተነው ደግ ነው ኢትዮጵያ ግን ቢትወደድ ላጋርድ እንዳለው በልጆቿም በእግዚአብሔርም ትጠበቃለች አጢ ኃይለ ሥላሴ ሕይወቴና የኢትዮጵያ እርምጃ በሚለው መጽሐፋቸው የጠቀሱት አንድ ጉዳይም አለ ሉል ራስ መኮንን ሹማምንቱንና መኳንቱን ሰብስበው ልጄን ተፈሪን አደራ ላችኋለሁ አደራ ምላችሁ ለዐይናችሁ እንዳጠሉት እንጂ እድሉ በእግዚአብሔር እጅ ነው እንዳሉ ይገልጣሉ እግዚኦ ዕቀ ባለ ኢትዮጵያ ዳዊት በመዝሙሩ እኖ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይችላል ዳዊት ደግሞ የኖረው ከክርስቶስ ልደት በፊት ቢያንስ ከአንድ ሺህ ዓመት በፊት ነበር የአንድ ሰው ዕድሜ በሆነው ከመቶ ዓመት ወዲህ አይደለም ነቢዩ መሐመድ ኢትዮጵያን ሕዝቧንና መሪዎቿን ከማክበርም በላይ አትንኳቸው ይላሉ የኢትዮጵያም ስም በመጽሐፍ ቅዱስ ውስጥ ከአርባ አንድ ጊዜያት በላይ ተጠቅሷል የአሜሪካ ስም የጀርመን ስም የእንግሊዝ ስም የጃፓን ስም የፈረንሳይ ስም አንድ ጊዜ እንኳን አልጠቀሰም ቄስ ቶሎሳ ጉዲና የተባሉ ድንቅ ሰባኪ በአሜሪካን አገር ሰፊ ተሳታፊዎች ባሉበት ጉባኤ ላይ ባደረጉት ንግግር የዚች ጥንታዊትና ወደ ፈጣሪዋ እጆቿ መዘርጋቷ አዝንታ ለም የሚወራላት አገር ተወላጅ መሆኔ ያኮራኛል እኔ በጥላቻ ያደግሁ ሰዎችን በብሔረሰብ ምክንያት የምጸየፍ ነበር ዛሬ ሌላ ሰው ነኝ የአገሬ ስም አርባ አንድ ጊዜ በመጽሐፍ ቅዱስ ውስጥ መጠቀሱ ራሱ ያስደስተኛል ያኮራኛል ብለው ነበር የኢትዮጵያ ሕዝብ በአንድነት ስሜቱ በአገራዊ አመለካከቱ ከመንደር አስተሳሰብ ተላቆ ስለ አንዲት ኢትዮጵያ በመቆርቆር አቋሙ ብዙዎች የውጭ አገር ተመልካቾችና ጸሐፊዎች ሳይቀሩ ያከበሩት ሕዝብ ነው ኢትዮጵያዊው አማራ ብቻ አይደለም ከ80 ብሔሮችና ብሔረሰቦች በላይ ያቀፈ ነው ኢትዮጵያዊነትም አንድ ታላቅ ፍልስፍና ነው አንድ ጊዜ በኦጋዴን አንድ የጉብኝት ፕሮግራም ለጥቂት ሰዎች ተዘጋጅቶ ነበር በሄሊኮፕተር ሲኪድ የአካባቢው ሙቀት ልብ የሚሰልብ ነበር መሬት ከታረፈ በኋላም ለጥቂት ሰዓታት እንኳን ለመቆየት አልተቻለም ያንን ዳር ድንበር ግን ዛሬ ነፍጠኞች ወራሪዎች የተባሉ የሚዘለፉት እናቶቻችንና አባቶቻችን በዚያ አሩር ያለአንዳች መጫሚያ አስከብረው ኑረዋል ከፋሽቶች ጋር በወልወል በቆራዬ ከባድ ተጋሉ አድርገዋል ፕሮፌሰር ድሬስዴልና አይኤም ሉዊስ ኢትዮጵያ የምትፈልገው መሬቱን እንጂ ሕዝቡን አይደለም የኢትዮጵያ ጥያቄ የመሬት ጥያቄ ነው ብለው ያሰፈሩት መርዘኛ ሐሳብ ዛሬ በሌላ መልክ እንደ አዲስ ፍልስፍና ጽንሰ ሐሳብ ሲሰራጭ ቆይቷል ኢትዮጵያ መሬትና የባሕር በር ነው የምትፈልገው እንጂ ሕዝብ አይደለም ተብሎ ሕዝባችን ትወንጅሏል በቅኝ ግዛት ፈላጊነት የኢትዮጵያ ፍላጎት በዘመናት ውስጥ ጢፋ እንደወጣውም የሕዝብ ፍላጎት ነው እዚያም ያለነው እኛንን የሚል ጥያቄ ነው እዚህም ያሉ እነሱ ናቸው በዚህም የተነሳ መሬቱም ኢትዮጵያዊ ነው የሚል ነው አፈሩ በደማችን የራሰ ነው የሚል ነው ትላንት የኢትዮጵያን ዳር ድንበር ለማስከበር ስእማታት የሆኑት አለማየው ጎሹና አፎር ቆልደ ስማት እንዲሁም ጨርቅ ለባሽ ጦራቸው ነፍጠኞች ወራሪዎች ከሆኑ ዛሬ የኢትዮጵያን ዳር ድንበር በመጠበቅ ላይ ያለው ሰራዊትም ወራሪና ነፍጠኛ ሊባል ይሆን የአገር ጉዳይ በአንድነት መንፈስና ዓላማ አንጻር መታየት አለበት ስለ አጼ ቴድሮስ ስለ አጼ ዮሐንስና ስለ አጤ ሚሊክ ታሪክ አከራካሪነት ይጻፋል ሦስቱም መሪዎች ታሪክ ነጻ ያወጣቸዋል ትውልድም ይኮራባቸዋል እንጂ እስከ መፋረድ ድረስ አይሄድም ቴድሮስ እጅ እግር መቁረጥ ሰዎችን በጭካኔ በአንድነት አጉረው ማቃጠል ከገደል መወርወር ጭካኔ ነበራቸው ተብሏል ብሩተስ በዊሌስ ቄሳር መቃብር ላይ ያደረገው ንግግር አለ የማርክ አንቶኒዮ ንግግር ይበልጣል ቢባልም ብሩቶስ ባደረገው ታሪካዊ ዲስኮር ቄሳርን የገደልኩት ስለ ጠላሁት ሳይሆን ሮምን ከእሱ የበለጠ ስለ ውድድኳት ነው ነበር ያለው አጤ ቴድሮስ እርግጥ ብሩተስ አይደሉም። ለኢትዮጵያ በነበራቸው ፍቅርና ኢትዮጵያንም ከኋላ ቅርነት ለማላቀቅ በነበራቸው ታላቅ ህልም ምክንያት ታሪክ ነጻ ያወጣቸዋል እያወጣቸውም ነው በአጤ ዮሐንስ ዘመነ መንግሥት በ869 ዓሰብ በ685 ምጽዋ በ689 ደግሞ መለዋ ኤርትራ በኢጣሊያ መያዙ እውነት ነው በዚህ ልክ ጣሊያኖችን በተዳሊ በሰሃጢ መምታታቸው ግብጾችን በጉንደትና ጉንዳ ጉንዲ በጉራና በሌሎችም የጦር አውድማዎች ወሬሳ መምታታቸው ወሬሳው ካሳም ተብለዋል ደግሞ ታሪካቸውን ላቅ ያደርገዋል እንደ ቴድሮስ ሁሉ የፖለቲካና የዲፕሎማሲ ስህተት ፈጽመዋል እንደ ቴድሮስ ሁሉ ከጥላታቸው ጋር ግንባር ለግንባር እየተያዩ ደረታቸውን ለጦር ግንባራቸውን ለአረር የሰጡ ናቸው ሚኒሊክም እንዲያ ነበሩ ታሪካቸው የሚልቀው የጥቁር ሕዝብ ተስፋና ጦርነት አራያ በመሆናቸው ነው ሚኒሊክ የሚያሳፍሩ ከሆነ የአድዋ ጦርነትም መነሳት የለበትም ሌላው ሌላው ይቀር ሚኒሊክን ታሪክ ነጻ የሚያወጣቸው ብቻ ሳይሆን ከቶንም የሚያከብራቸው ነው የገልፍ ጦርነት ሊቀሰቀስ በነበረበት አካባቢ ከአንድ የአረብ ጋዜጠኛ ጋር አንድ የዋሽንግተን ዲሲ ቡና ቤት ውስጥ አሳብ መለዋወጥ ገባን ይሄ ሳዳም ሁሴን ምን አይነት አምባገንን ነው ብዬ ለፕሬዚዳንቱ ያለኝን ዝቅተኛ ግምትና ለዓለም ሰላም ጠንቅ መሆናቸውን ገለጥኩለት የአረቡ ጋዜጠኛ ትክ ብሎ ጥቁር ገላዬን እያየ ወላይ ሳዳም ሁሴን ባይኖር ኖሮ አሜሪካኖች በቅርቡ ዲፓርትመንት ስቶር ውስጥ አስገብተው ይሸጡ ነበር አለኝ ምን ይልቅ ተወልዶ በአነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ ሚሊዮን አነጋገር አስታወሰኝ ይላሉ የዋሽንግተን ዲሲው ተስፋዬ ለአገር ነጻነትና አንድነት ጥበቃ መሪዎች ያስፈልጋሉ ሕዝብ በአንድነት ስለሚያምን መሪዎችም እምነታቸውን በዚህ ማስተካከል ይኖርባቸዋል ይህ ካልሆነ ሕዝብ በራሱ አንድነቱን ለመጠበቅ ይንቀሳቀሳል ቀደም ሲል የተጠቀሱት ቄስ በስብከታቸው ላይ ከጠቀሱት ሐሳብ ውስጥ አንደኛው ቀደም ሲል በጎሳ ወይም በዛሬው አነጋገር በብሔረሰብ ደረጃ ላይ የተመሠረተ የጥላቻ ዘር በልባቸው ውስጥ እንደ ነበርና ዛሬ ግን ሌላ አመለካከት ይዘው መገኘታቸው ነው ይህ ጤናማ የሆነ እድገት ነው የቀበሌ ስሜት ሙሉ በሙሉ ስተት ባይሆንም ከዚያ በመነሳት አገራዊና ዓለም አቀፋዊ ስሜትን መላበስ የእድገት ምልክት ነው ወደ ኋላ አዞሮ ግን የዳብረውን አመለካከት ወደ ክፍልፋይነት መውሰድ የሚያሳዝን ይሆናል እድገት ሳይሆን ውርደት ነው ዛሬ ዓለም እየጠበበችና ሰዎች የበለጠ እየተቀራረቡ የሚገኙበት ወቅት ነው ዓለም አቀፋዊነትም ታላቅ ፍልስፍና እየሆነ ነው የወገን ውርደት የአገር ውርደት ሆኖ ካልታየና አንዱ የሌላው ጠባቂና ተንከባካቢ መሆኑ ካልተሰማው ብሔራዊ ጀግንነትና ስሜቱ ራሱ አይኖርም ስለ ባታ ሐጎስ ከሚጠቀሰው ታሪክ ውስጥ ለጠላት አድረው ከቶውንም የባንዳ ለቃው ሆነው ነበር ከእለታት በአንደኛው ቀን ጣልያኖች አንዱን ኢትዮጵያዊ ያስተኝተው ሲገርፉ ታይተው በጣም ይናደዱና የአገሬ ሰው እንዲህ ሲዋረድ ከማይ ሞት ይሻለኝ ነበር ብለው ከራስ መንገሻ ጋርና በእሳቸውም አማካይነት ከሚኒሊክ ጋር መላላክ ጀመሩ ደም ከውኃ ይወፍራል ይባላል ዛሬ መንግሥት የሚያደርገው ጥረትና ትግል መደገፍ የሚገባው ከዚህ አቋም አንጻር ነው ኢትዮጵያን ከመጠበቅና ከመንከባከብ ዓላማ አኳያ እግዚኦ እቀባ ለኢትዮጵያ አምላክ ሆይ ኢትዮጵያን ጠብቃት